የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ በዕለተ አርብ የተሰሙ ወሳኝ መረጃዎችን ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በቅድሚያም አርዕስተ ዜና፣ ጀግናው የኢትዮጵያ መከላከያ ሰራዊት ምስጋና ቀርቦለታል። በህወሓት ላይ የሚወሰደው እርምጃ ዛሬም ቀጥሏል። የሶማሌ ክልል ልዩ ኃይል የሰላም ማስከበር እርምጃውን ሊቀላቀል መሆኑ ተገልጿል። አልሲሲ የናይል የውሃ ጥቅም ጉዳይ ቀይ መስመር ነው ብለዋል። በአዲስ አበባ የትግራይ ተወላጆች እየታሰሩ መሆኑን ሮይተርስ ዘግቧል። በአብዬ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል መመስገኑ ተገልጿል። ሰሞኑን በባንቶን የታንከኛና የመድፈኛ እንዲሁም በሃይዌ የሁለገብ ሎጂስቲክስ ሁለንተናዊ ዝግጁነት በዩኒስፋ የመስኩ ሙያተኞች በሚገባ ተፈትሾ አስተማማኝ ደረጃ ላይ መገኘቱ ተረጋግጧል። በአብዬ የሁለገብ ሎጂስቲክስ ሻምበል ዋና አዛዥና የናሽናል ቲም አስተባባሪ ተወካይ ሌተናል ኮሎኔል ክፍሎም ገብረ ማርያም እንዳሉ ሰሞኑን በባንቶኒ የታንከኛና የመድፈኛ እንዲሁም በሃይዌ የሁለገብ ሎጂስቲክስ ሁለንተናዊ ዝግጁነት በዩኒስፋ የመስኩ ሙያተኞች በሚገባ ተፈትሾ አስተማማኝ ደረጃ ላይ መገኘቱ ተረጋግጧል። የኢትዮጵያ ሰላም አስከባሪ ኃይል በተባበሩት መንግስታት በሀገራችን ሕዝብና መንግስት ብሎም በተቋሙ የተሰጠውን ተልእኮና ታላቅ አደራ አንግቦ በአኩሪ ሁኔታ በመፈጸም ላይ ይገኛል ተብሏል። የኢትዮጵያ ሰራዊት ለተልእኮ አፈጻጸሙ ወሳኝ የሆኑ ንብረቶችን በእንክብካቤ የመያዝ ኃላፊነቱንም በተገቢው እየተወጣ ይገኛል ተብሏል። በሁለገብ ሎጂስቲክስ የዝግጁነት ፍተሻ የተገኘው ስኬት የእያንዳንዱን አባል ጥረት ድምር ውጤት መሆኑም ተገልጿል። እስከ ተልእኮው ማጠናቀቂያ ድረስ የቀጠናችንን ሰላም በመጠበቅና የኢትዮጵያን ጥቅም በማረጋገጥ አኩሪ ግዳጅ አፈጻጸሙ እንደሚቀጥሉም ሻለቃ ጌታቸው ተናግረዋል። የጥገና አባላት ለተሽከርካሪና ማሽነሪዎች ዘወትር ዝግጁ ሆኖ መገኘት ሌት ተቀን ያለ እረፍት የሚሰሩና ውጤትም እያመጡ በመሆናቸው ሊመሰገኑ ይገባል ተብለዋል። ይህ በእንዲህ ያለ በህወሓት ላይ የሚወሰደው የተጠናከረ እርምጃ ዛሬም መቀጠሉ ተገልጿል። በህወሓት ላይ በተለያዩ ግንባሮች እርምጃ እየተወሰደበት የሚገኝ ሲሆን አማጺው የያዘውን አካባቢ ለቆ እያፈገፈገ ይገኛል ተብለዋል። በርካታ የህወሓት ታጣቂዎች መማረካቸው በሚወጡ መረጃዎች እየተገለጸ ይገኛል። የሶማሌ ክልል የጸጥታ ኃይሉን ህወሓት ላይ ለሚወሰደው እርምጃ እንደሚያሰማራ በዛሬ ዕለት ገልጿል። የክልሉ ፕሬዝደንት አቶ ሙስጠፌ ሙሐመድ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ ሀገር ለማፍረስ የመጣን ኃይል በጋራ ከመታገል ውጪ ምንም አማራጭ የለም ብለዋል። የህወሓት የሽብር ቡድንን ጥቃት ለመመከት በሚደረገው እንቅስቃሴ የሶማሌ ክልል የበኩሉን ድርሻ ለመወጣት የጸጥታ ኃይሉን ወደ ቦታው ለማሰማራት ዝግጅት እያደረገ መሆኑንም አቶ ሙስጠፌ ተናግረዋል። ከዚህ ቀደም የኦሮሚያ ክልል፣ የሲዳማ ክልል፣ የደቡብ ክልልና የአፋር ክልል በአማራ ክልል መንግስት የቀረበላቸውን ጥሪ በደስታ ተቀብለው ጸጥታ ኃይላቸውን ወደ ሰሜን ኢትዮጵያ ክፍል አሰማርተዋል። የሲዳማ ክልል ጸጥታ ኃይሎች ዛሬ ደብረ ማርቆስ መድረሳቸው ተነግሯል። የደቡብ ክልል፣ የኦሮሚያ ክልልና የአፋር ክልል የጸጥታ ኃይሎች ግዳጅ ቀጠና መድረሳቸውም ተገልጿል። ከክልሎች የተወጣጡ የልዩ ኃይል አባላት በህወሓት ላይ መጠነ ሰፊ እርምጃ እየወሰዱ ይገኛል። በሌላ መረጃ የግብፅ ፕሬዝደንት አብዱል ፈታህ አልሲሲ የግብፅ ብሔራዊ ደህንነት ማንም ወደደም አልወደደም ፈጽሞ ለድርድር ሊቀርብ የማይችል ቀይ መስመር ነው ማለታቸው ተገልጿል። እንደየሁኔታው የምንወስናቸው ብሔራዊ ደህንነታችን ለመጠበቅ የተለያዩ አማራጮች አሉን ብለዋል። መንግስት የሀገሪቱን ብሔራዊ ደህንነት ለመጠበቅ ሲባል በሚመርጣቸው ምርጫዎች ጥበብን ይጠቀማል ማለታቸውም ተሰምተዋል።
ፕሬዚደንት አልሲሲ በሀያ ካሪማ ብሔራዊ ፕሮጀክት የመጀመሪያ ኮንፈረንስ ላይ ባደረጉት ንግግር ወጣት በነበሩበት ጊዜ የግብፃውያንን አስቸጋሪ የኑሮ ሁኔታ የመለወጥ ህልም እንደነበራቸው ተናግረዋል። ብዙ ገንዘብ ቢኖረኝ ያንን ችግር ለመፍታት እጠቀምበት ነበር ብዬ አስብ ነበር፣ ፈጣሪ ግን የበለጠ ሰጠኝ ብለዋል። ስለ ህዳሴው ግድብ ባደረጉት ንግግር ግብፃውያን ያላቸው ስጋት ተገቢ መሆኑን ገልጸዋል። እኛ ሁሌም ጉዳያችንን በምክንያታዊነትና በጥልቀት በማቀድ እናስተናግዳለን ብለዋል። ከኢትዮጵያና ሱዳን ጋር የተነጋገርነው ሁላችንም ለመልካም የምንፈልገው አባይን ለበጎ ተግባር ለማዋል እንጠቀምበት በሚል ነው ብለዋል። ፕሬዚደንቱ የግብፅ የውሃ ድርሻ መጠበቅ ለድርድር የማይቀርብ ቀይ መስመር ነው ማለታቸውም ተገልጿል። የውሃ ድርሻችን ለመጠበቅ ብቻ ነው የምንፈልገው፣ ከዚህ ውጭ ሌላ ፍላጎት የለንም ብለዋል። ወደ ጸጥታው ምክር ቤት የሄዱት ጉዳዩን በዓለም አቀፍ ማህበረሰብ ለመፍታት በማሰብ እንደሆነም ገልጸዋል። አልሲሲ በንግግራቸው ማጠቃለያ ለኢትዮጵያና ሱዳን ባስተላለፉት መልእክታቸው ሕጋዊ አስገዳጅ ስምምነት እንፈራረም፣ ሁላችንም በሰላምና በብልጽግና እንኖራለን ብለዋል። በግብፅ ደህንነት ላይ አንድ ነገር ቢከሰት እኔና የግብፅ ወታደሮች የለንም ማለት ነው ብለዋል። ወደ ሌላኛው መረጃ ስናልፍ የኢትዮጵያ ጦር ከትግራይ ከወጣ በኋላ በመቶዎች የሚቆጠሩ የትግራይ ብሔር ተወላጆች መታሰራቸው እየተገለጸ ይገኛል። የኢትዮጵያ ጦር ከትግራይ ከወጣ በኋላ በመቶዎች የሚቆጠሩ የትግራይ ብሔር ተወላጆች በአዲስ አበባ በፖሊስ ቁጥጥር ስር መዋላቸውን የታሳሪዎች ቤተሰቦች፣ ታስረው የተፈቱ ሰዎችና ጠበቆች መናገራቸው ተሰምተዋል። ንጉሱ መሐሪ የተባሉ የጎዳና ላይ ነጋዴ ባለው ሰኔ 28 ከሌሎች 76 የትግራይ ብሔር ተወላጆች ጋር ሲቪል በለበሱ ፖሊሶች መታሰራቸውን ለሬውተርስ ተናግረዋል። በዱላ መደብደባቸውን የገለጹት ንጉሱ ከአዲስ አበባ ወጣ ብሎ ወደሚገኝ ወታደራዊ የጦር ሰፈር መወሰዳቸውንም አስረድተዋል። ለሁለት ቀናት ታስረው በቀን 6 ዳቦዎች ብቻ ይሰጣቸው እንደነበረም ገልጸዋል። ሌላ የአዲስ አበባ ነዋሪ በበኩላቸው ባለፈው ሳምንት የቤተሰቦቻቸው ምግብ ቤት መዘጋቱን፣ ታናሽ ወንድማቸውና የ80 ዓመት አባታቸው ከሌሎች 5 ሰራተኞች ጋር መታሰራቸውን ለሬውተርስ ተናግረዋል። የትግራይ ተቃዋሚ የፖለቲካ ፓርቲ አባል የሆኑ ተስፋለም በርሄ የተባሉ ጠበቃ ባለፉት 2 ሳምንታት በአዲስ አበባ 104 በድሬዳዋ 5 ሰዎች መታሰራቸውን እንደሚያውቁ ለዜና ወኪሉ ተናግረዋል። ከታሰሩት መካከል የሆቴል ባለቤቶች፣ ነጋዴዎች፣ የእርዳታ ሰራተኞች፣ ጫማ ጠራጊዎች፣ አስተናጋዶችና የቀን ሰራተኞች ይገኙበታል ብለዋል። የታሰሩ ሰዎችን ጥብቅና ባይቆሙላቸው መረጃውን የኢትዮጵያ ሰብአዊ መብቶች ኮሚሽን ለመሳሰሉ ተቋማት ማስተላለፋቸውን ለሬውተርስ ተናግረዋል። የኢትዮጵያ ፌዴራል ፖሊስ ቃል አቀባይ ጄላን አብዲ ሰዎች በወንጀል ተጠርጥረው ሊታሰሩ ይችላሉ ብለዋል፣ ነገር ግን ማንም በብሔሩ ምክንያት ኢላማ አልሆነም ማለታቸውንም ሮይተርስ ዘግበዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።